ውስጥ ሌላ አደረጃጀት የለም። ድርጅታችን የአማራ ፋኖ በጎጃም መሪዎቻችን አርበኛ ዘመነ ካሴ፣ ሻለቃ ዝናቡ እና ሌሎችም ዲሞክራሲ ምርጫ አይደለም፣ ይህ የህልውና ትግል ነው። በትግል ወቅት በጣም ትልቁ ነገር ሰልጣኞች በተለይ እንድታውቁት የምንፈልገው ነገር በትግል ወቅት የሚያስፈልገን ተቋም ብቻ ነው። በትግል ደረጃ ጎበዝ፣ ብዙ ጊዜ ታግለናል። እነ ሳሙኤል አወቀን አጠናል፣ እነ አሳምነው ጽጌን አጠናል፣ ሌሎችን ጀግኖችንም አጠናል። ነገር ግን ትግላቸው ጫፍ ያልደረሰው ተቋም ስላልመሰረቱ ነው። ማወቅ ያለባችሁ ተቋም ትልቅ ነገር ነው። የእኛ ተቋም እኛ እየታገልንበት እኛ እየሞትንበት ያለነው ተቋም ደግሞ አርበኛ ዘመነ ካሴ የሚመራው የአማራ ፋኖ በጎጃም ነው። እናንተ የተመረቃችሁት ዛሬ በአማራ ፋኖ በጎጃም በቀኝ ጌታ ይፍታ ንጉሴ ክፍለ ጦር በጅበላ ሙተራ ብርጌድ ውስጥ ነው የተመረቃችሁት። ይህን ተቋም እንዳይን ብሎ ልንጠብቀው ይገባል። አሉ ጎን ለጎን እየሄዱ ትግላችንን ለሁለት ከፍለው ለሶስት ከፍለው ሊሰነጥቁን የሚፈልጉ አሉ። እጅ እንዳሰጡ ጎበዝ። ከአማራ ፋኖ በጎጃም ውጭ ጎጃም ውስጥ ሌላ አደረጃጀት የለም። ይህ ማወቅ አለባችሁ። ማንም ቢሆን ድርጅቱን ያልጠበቀ ሰው አይኑን እንደማይጠብቅ ሰው ይቆጠራል። አይን ሳይኖር ማየት እንደማይቻል፣ አይን ሳይኖር መተኮስ እንደማይቻል ሁሉ ድርጅት ሳይኖር ታግለህ የምታሸንፈው አንድም ትግል የለም። ስለዚህ በመጀመሪያ ደረጃ ማወቅ ያለበት ይሄ ፋኖ ድርጅታችን ማነው ነው፣ በማን ስም ነው የምንታገለው ነው፣ ምን መርህ ኑሮ ነው የምንታገለው ነው። መርሃችን ማወቅ ይጠበቅበታል። ድርጅታችን
የአማራ ፋኖ በጎጃም መሪዎቻችን አርበኛ ዘመነ ካሴ፣ ሻለቃ ዝናቡ እና ሌሎችም 18 ከዛ በላይ የሚሆኑ መሪዎች አሉ። እነዚህም ግን እንደ አይን ብሌን የምንጠብቃቸው መሪዎቻችን ናቸው። እነዚህን ሊነኩ፣ እነዚህን ሊገፉ፣ እነዚህን ሊቃወሙ የሚፈልጉ ሰዎች ካሉ ግን አንታገስምም፣ አንፈልግምም። ይህ የዲሞክራሲ ጦርነት የዲሞክራሲ ምርጫ አይደለም። ይህ የህልውና ትግል ነው። በህልውና ትግላችን ውስጥ ዓላማችንን እየሸረሸሩ አንድነታችንን እያፈረሱ ሊባዙ የሚፈልጉ የትኛውንም ኃይል አንቀበልም። ይህንን ማወቅ አለባችሁ ጎበዝ። የአማራ ፋኖ በጎጃም አይደለም ዓላማው፣ ልናውቀው የሚገባን እኛ የአማራ ፋኖ በጎጃም መሪዎች የምንታገለው 4 ኪሎ ብቻ አይደለም ጎበዝ። ሁልጊዜ 4 ኪሎ እንላችኋለን። ከአራት ኪሎ በኋላ ራዕይ አለን። እኛ በአማራ ክልል የታጠረ ትግል አይደለም የምንታገለው። No, no, no.